السلام عليكم ورحمة الله وبركاته. ودنا يتكبراتو يبيفي أقارو يوتيوب تكتاتاوت اندي ناتو سلام نو اني قاولو سلام الحمد لله. ود تكتاتاوت زاري دمو جيلاتو يمتاوت كهلية لنها الأسرار نو تودو تالاتو يتاسفا عدر قالوين لالد لاواكي لالدت سرتن بنيد سوغا ቢትስት እንግዳ ቢኖርብን በጣም ቀለል ያለ አሰራር ነው ትወዱታላችሁ ብዬ ተስፋ አደርጋለሁ። አዲስ ሆናችሁ ለዚህ ቤት ሼር ሰብስክራይብ ያደረጋችሁ ወደ ስራው እንሂድ ተከታተሉኝ። ተከታታዮች ከህልያውን ለመስራት እንግዲህ አንድ የሾርባ ማንኪያ ካሜራ እንደዚህ ካሜራ ምንድነው የምትሉ ሰዎች ይሄው በደንብ ይዩት። ካሜራ ማለት እርሹ የፈረንጅ እርሹ ማለት ነው። አብዛኛዎቹ ኮሜንት ላይ ተጽፉልኛላችሁ ካሜራ ማለት ምን ማለት ነው ይያላችሁ ማለት ነው። ካሜራ እርሹ ነው እና እዚህ ጋር ደግሞ 3 የሾርባ ማንኪያ ስኳር ይሄንን አድርገን እንደዚህ መጥተን እንደምታዩት እንዴት ካደረገን በኋላ ከድነን ቁጭ እናደርገዋለን ትንሽ ያኔ ኩፍስ ደሚለን ድረስ ማለት ነው። በምትፈልጉት እቃ ከርናችሁ አስቀምጡት። እንደዚህ ወደ ጎን አድርገን አሁን ዱቄታችንን እዚህ ጋር 4 ኮፕ ዱቄት አዘጋጅቻለሁ። ዱቄቱን እንደዚህ ያደረግን ቦንፊት እንደዚህ እንትን እንላለን። ቆንጆ ነው አንድ ነገር ስንሰራ ቦንፊት እንደዚህ ነፍተን ስንሰራው በጣም አሪፍ ነው። እንደምታዩት በዚህ መልኩ ጨርሻለሁ ማለት ነው። በመቀጠል ጨው አንድ የሻይ ማንኪያ ጨው እናረጋለን። አንድ የሻይ ማንኪያ ጨው ከዚህ በመቀጠል ደግሞ እንደምታዩት 4 3 የሾርባ ማንኪያ ወተት ፓውደር ኒዶ ማለት ነው 3 የሾርባ ማንኪያ ታደርጋላችሁ። አሁን ደግሞ ግማሽ የሻይ ብርጭቆ ዘይት እናደርጋለን። ከዚህ በመቀጠል ደግሞ ይሄውላችሁ ይሄው እርሾ እንደዚህ እንጨምራለን። አሁን ወደ ማብኳቱ እንሄዳለን ተከታተሉ። በዚህ መልኩ እናብኳለን። ውሃችንን እያየን እንጨምራለን ማለት ነው። ከወደዳችሁት ሼር ላይክ ሰብስክራይብ በማድረግ ቤተሰብ ሁኑ ተከታተሉ። ውሃ ያስፈልገናል ይሄ እንደምታዩት ትንሽዬ፣ ምክንያቱም እርሾ ላይ ስለጨመርኩኝ ውሃ እዚጋ እንዳይበዛብን መጠንቀቅ አለብን። ለስለስ ያለ አቦካክ መሆን አለበት። ውሃ የሚወስድና ውሃ የማይወስድ የዱቄት አይነት ስላለ እየተጠነቀቅን መሆን አለበት። እንደምታዩት እንግዲህ በደንብ አርጎ አሽቶ አብኩቶልኛል ማለት ነው። አሁን እንደምታዩት ማብኪያው ራሱ ተለቋል። አያችሁት? በደንብ መታሸት አለበት። በደንብ ከታሸ ሊጡ ቆንጆ ከሆነ ስንሰራውም በጣም አሪፍ ይሆናል። እንግዲህ ሁላችሁም ሰርታችሁ ሞክሩት። አሁን ደግሞ ለግማሽ ሰዓት እንደዚህ ኩፍ እስከሚልልን ድረስ ሌሎችን ግብዓቶች እናዘጋጃለን። ተከታተሉኝ ውድ ተከታታዮቼ። እንደምታዩት እዚህ ጋር ከህልየተልና ሐለ መስራት ማለት ነው። ከህልያውን ለመስራት የሚያስፈልገን ጅብና ነው፣ ቺዝ ማለት ነው። ጅብና ኬሪም መጠቀም ትችላላችሁ። ጅብና ኬሪም እና እኔ ይሄ ደግሞ ጅብና ሙተለት ነው። ይሄ አልመራሂ ነው። እንደምታዩት እዚህ ጋር ሱፐር ማርኬት ታገኙታላችሁ። ጅብና ኬሪውም አሪፍ ነው። ጅብና ኬሪ ደግሞ እሱንም ካገኛችሁት 4 ቦታ ከፍላችሁ መጠቀም ትችላላችሁ። ይሄንን ግን 3 ማህዘን ስለሆነ ማለት ነው 3 ቦታ ነው የምከፍለው እንደምታዩት ማለት ነው። ይሄንን እሰራለሁኝ ማለት ነው። ኩፍ እስከሚልልን ድረስ ይሄንን ማዘጋጀት አለብን።
አንዱን ላሳያችሁና ወደ ተከታታይ ከወደዳችሁት ሼር ላይክ ሰብስክራይብ ያደረጋችሁ አበረታቱኝ ቤተሰብ ያሉናችሁ ቤተሰብ ሆኖ ሰብስክራይብ በማድረግ የደውሉ ምልክት በመጫን ኦሌ መጥለዋን በመንካት ሁልጊዜ አዳዲስ ቪዲዮ በመለቀበት ሰዓት ወደናንተ በፍጥነት ይደርሳል ማለት ነው ወደ ተከታታዮች ነባሮች ደግሞ ሼር በማድረግ ላይክ በማድረግ ለወዳጅ ለዘመድ ያደረሳችሁ አበረታቱኝላችኋለሁ አስተያየት ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ መልሳለሁ በደስታ ነው መቀበለው ወደ ተከታታዮች እንደምታዩት ቺዙንም በዚህ መልኩ አዘጋጅቻለሁ አሁን ይሄ 3 ማዘን ስለሆነ በ3 ከፍየዋለሁ 4 ማዘኑ ከሆነ ግን በ4 ነው የምትቆርጡት ማለት ነው እንደዚህ አዘጋጅቻለሁ እንደምታዩት ሊጡም ኩፍ ብሎልኛል ይሄው ቆንጆ ሆኖ ኩፍ ብሏል እንደምታዩት ማሻአላ ተባረከላ አሁን ይሄንን እንዲያርገን መልሰን እያድበለበለን ወደ ሳህናችን እናረጋለን ማለት ነው ተከታተሉ እንደምታዩት ሳህኔ ላይ ማለት ነው ትንሽ ዘይትና ዱቄት አርጌ ቀብቻለሁኝ ከፈለጋችሁ እናንተ ይሄ ወረቅ ዝብዳ ይባላል እሱ ማንጠፍስ ይችላልላችሁ እኔ ለዛሬ እሱ ስለሌለኝ ዘይትና ትንሽ ዱቄት አርጌያለሁኝ ይሄው ሊጡን አዳምጣችሁ መስራት ይችላልላችሁ በክብ ነገር እየቆረጣችሁ ማለት ነው እኔ ግን እንደዚህ ያደረኩኝ እንደምታዩት ጅብናውን ይሄው ውስጡ እንዲህ አርጌ ልክ ይበቃል የምለውን ልክ አርጌ ማለት ነው እንደዚህ ያሮክን ክፍተት መኖር የለበትም ምክንያቱም ወጥቶ ሳህናችን ላይ እንዳይበላሽብን ይሄው እንደዚህ ክብ ክብ ያረጋን እንደዚህ እንደረደራለን ማለት ነው ተከታተሉ እንደምታዩት እንግዲህ ይሄው በዚህ መልኩ እንዲህ ያደረኩኝ እንደዚህ ቆንጆ አርጌ ይሄው ሙሉን እንደዚህ እየሰራው መጣለው ማለት ነው ሼር ላይክ ሰብስክራይብ ያደረጋችሁ ተከታተሉኝ እንደምታዩት በዚህ መልኩ እንደዚህ ጫርሻለሁ ማለት ነው ውድ ተከታታዮቼ አሁን ደግሞ ለ10 ደቂቃ ሸፈን አርገን እናስቀምጣለን እንደዚህ 10 ደቂቃ ተሸፍኖ መቀመጥ አለበት ተከታተሉ እንደምታዩት ይሄው ከ10 ደቂቃ በኋላ እንደገና ተመልሼ መጥቻለሁ ውድ ተከታታዮቼ እዚህ ጋር ከካሜራ ጀርባ ይቅርታ ቢጫውን እንቁላልና አንድ ቢጫ እንቁላልና ትንሽዬ ወተት ትንሽዬ ንስካፌ ቡና ማለት ነው የእንቁላሉን ጠረን እንዲቀይር ብዬ ቡና ከሌላችሁ ደግሞ ቫኒሊያ መጠቀም ትችላላችሁ ወደ ተከታታዮች በደንብ መመታት አለበት ይሄው በደንብ መጥቼ ብጫ አንድ እንቁላልና አንድ ትንሽዬ ወተት ትንሽዬ ቡና ነው ያረኩት ንስካፌ ማለት ነው ከለሩን ቆንጆ ያማረ ያደርግልናል እንደዚህ ቀስ በጣም አንጫነውም ከላይ እንደዚህ አርገን በደንብ መቀባት አለብን ያማረ ከለር ይዞልን ይወጣል ቆንጆ ጣፋጭ ከህልየተልና ሀሊሉ ተላረቦቹ አሁን ቆንጆ ሆኖ በስሎ ሲወጣ ደግሞ ተመልሰን እንገናኛለን ፍሮናችንን 180 ላይ ነው እናደርገው 180 ላይ አርጌ ከታችም ከላይ እየሞቀልኝ ነው እንደዚህ አሁን እንደዚህ በቂው ነው ከዛ ወደ ተከታታዮቼ እዚህ ጋር ሰሊጥና ጥቁር ቅመም አርጌያለሁ ጥቁር አዝሙድ ማለት ነው ሁለቱን አንድ ላይ አርጌ ነው ይሄው እንደዚህ እንደምታዩት እንደዚህ እንነሰንስበታለን ማለት ነው ይሄው በዚህ መልኩ ጥቁር አዝሙድና ሰሊጡን ያኔ እዚህ ሀገር ስምስም ነው የሚሉት አንድ ላይ አርጌበታለሁ ወደ ፍሩን አስገባዋለሁ ተከታተሉ ውድ ተከታታዮቼ እንደምታዩት እንግዲህ በዚህ መልኩ በአማራ መልኩ ተሰርቶ ወጥቷል ከህልየተልናል ቆንጆና ጣፋጭ የሆነ የናህላ አሰራር ነው ሁላችሁም ተወዱታላችሁ ብዬ ተስፋ አደርጋለሁ ይህንን ይመስላል እና አሁን እኔ ማር ላደርግበት ነው የሚወድ ሰውና የማይወድ ሰው አለ እዚህ ጋር አሁን በግማሹ ማር እንደዚህ አደርጋለሁ ማለት ነው ማር የማይወድ ሰው አለ ልትሉት ይችላልላችሁ አለ የማይወድ ሰው
ስጋም የማይወድ ሰው አለ፣ ቅቤም የማይወድ ሰው አለ። እና እንግዲህ ይኸው ግማሽ ጎኑን እናንተም እንደዚህ ማር እንደዚህ አርጋችሁ መብላት ትችላላችሁ። ሁሉም ሰው የሚወድ ከሆነ ደግሞ ሁሉንም ማር መቀባት ትችላላችሁ። ውድ ተከታታዮቼ የዛሬው ቪዲዮ ይህን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላማችሁ በያላችሁበት ብዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።